እንደምን አላችሁ? የቱካኤል ቻናል አድማጭ ተመልካቾች ሰላማችሁ በእያላችሁበት ሁሉ ይብዛላችሁ። ዛሬ ስለ አንዲት የሰውነቷ ቅርጽ በባርነት ስላሸጣት ሞታ እንኳን ያላረፈች ጥቁር ሴት እጅግ አስገራሚ ታሪክ ይዤላችሁ ቀርቤያለሁ። ጽሑፉን ያዘጋጀልን ቱካ ማቴዎስ፣ የማቀርብላችሁ ደግሞ እኔ ሰላም ነኝ። ሳራ ባርትማን የተወለደችው በ1780 እንደ አውሮፓውያን አቆጣጠር በኮሂ ኮሂ የደቡብ አፍሪካ ዘላን ጎሳ የወጣች 4 ፊት 7 ኢንች ርዝመት ያላት ሴት ናት። በመከራ የተሞላው ህይወቷ እናቷ የ2 ዓመት ህፃን ሳለች አባቷም ልጅ እያለች ሞተውባታል። የእናቷ ጎሳ ኮሂ በቆዳ ቀለማቸውና እንደ ውበት በሚቆጥሩት የዳሌ አቀማመጥ የሚታወቁ ሲሆኑ ለሳራ ግን መከራን ይዞባት መጣ። በደቹ ዶክተር ዊሊያም ደንሎፕ አይን ውስጥ ገባች። ከሳዳሪዋ ላይም እንደ ሸቀጥ ገዛት። በመጀመሪያ እዛው ደቡብ አፍሪካ ውስጥ በወሲብ ባርነት ይጠቀምባት ጀመር። በዛን ጊዜ ሳራ እጅግ የተጋነነ ከፊትና ከኋላ ስብ ያከማቸ በተክስ ወይንም መቀመጫ ነበራት። ይህ ቅርጽም በነጭ አውሮፓዊ ወራሪዎች አይን ውስጥ አስገባት። መደቧንም እንደ ሰው ሳይሆን ከሰው ያነሰ ሸቀጥ አደረጓት። ወደ ለንደን በ1810 እንደ አውሮፓውያን አቆጣጠር ወሰዷት። ስሟንም ሳርቲጄ ወደ ሳራ ቀይረው በመላው እንግሊዝና ኔዘርላንድ እያዞሩ እንደ ዕቃ ሰውነቷን እንድታሳይ አስገደዷት። እንደ እንስሳ ይቆጥሯትም ስለነበር እንድትራመድ፣ እንድትቆም፣ እንድትቀመጥ፣ እንድትደንስ ብቻ ሲነግሯት ታደርግ ነበር። ነጭ ሰዎችም ከበዋት በአድናቆት በግርምት ሰውነቷን እየነካኩ ይመለከቷት ነበር፣ እንደዙ እንደ እንስሳ። የወቅቱ ሳይንቲስቶችና ዶክተሮችም እንደ ላብራቶሪ አይጥ ለምርምር እያሉ ይዋዋሷት ነበር። በዘረኝነት መርዝ የቆዳ ቀለሟ የሚያሰቃያት ሳያንስ የሰውነቷ ቅርጽ ተጨምሮበት ብትሰቃይም ማክሮምፒ በተባለ በሽታ እንደተያዘች ይናገሩ ነበር። ለሷ ግን ሰውነቷ ኖርማል ነበር። ሮበርት ወደርበርን የተባለ ጸረ ዘረኝነትና ባርነት አቀንቃኝ ወጣት ጃማይካዊም ስቃይዋና ኤግዚቢሽኑ እንዲቆም ህጋዊ ጫና በብሪቲሽ መንግስት ላይ ያሳድራል። ከእንግሊዝ ወደ ፓሪስ በ1814 እንደ አውሮፓውያን አቆጣጠር የባሪያ አሳዳሪዎቿ አዲስ ገበያ ፍለጋ ይዘዋት ይሄዳሉ። ሆተንቶት ቬነስ ወይንም ብላክ ቬነስ የሚል መጠሪያ ሰጥተው ሰርከስና የተለያዩ እንቅስቃሴዎችን እያሳየች ሰዎችን እንድታዝናና ያስገድዷታል። የሀብታም የግል ስብሰባዎች ላይ እየወሰዱ ቀስ በቀስ ሴተኛ ዳሪ እንድትሆንና ተሰብሳቢዎችን የምታዝናና ወሲባዊ ቁስ ብቻ ያደርጓታል። የናፖሊዮን ቦናፓርት የግል ሐኪም የነበረው ዞኦሎጂስት ፕሮፌሰርና የፈረንሳይ ተፈጥሯዊ ታሪኮች ሙዚየም አስተዳዳሪ የነበረው ጆርጅ ስካቪየር ለጥናቱ እንደ እንስሳ ለምርምር ይጠቀምባት ነበር። በግኝቱም ሳራ ሰው ሳትሆን ሚሲንግ ሊንክ ቢትዊን ማን ኤንድ አኒማል እንደሆነች እና መልኳ የኦራንጉታን ሰውነቷ የትልቅ ሴት ዝንጀሮ መሆኑን ጠቅሶ ጥናቱን አጃኢብ አስብሏል። አሳዛኛው አሟሟቷ በ35 ዓመቷ ፓሪስ ውስጥ
በ1815 እንደ ኢሮፓያን አቆጣጠር በበሽታ ተሰቃይታ በሀፍረት ተሸማቃና የአልኮል ሱሰኛ ሆና ሞታለች። በዚህ ብቻ አላበቁም። እስከ 1975 በፓሪስ ለህዝብ ክፍት በሆነ እይታ አስከሬኗን ለጥናት በሚል ኤግዚቢሽን እያሳዩ አቆይተዋታል። በብዙ ጫናና ክርክርም ከ192 ዓመት በኋላ ሰውነቷ ወደ ሀገሯ ተመልሶ በ2002 እንደ አውሮፓውያን አቆጣጠር ተቀብሯል። መጽሐፍ ተጽፎላታል፣ ፊልምም አለ። 2010 ብላክ ቬነስ እና በ1998 ዶክመንተሪ ዘ ላይፍ ኤንድ ዘ ታይምስ ኦፍ ሳራ ባርትማን የሚሉ ተጠቃሽ ናቸው። በሰውነቷ ቢያላግጡና ቢስቁባት ለነጭ አውሮፓውያን ሴቶች ከኋላ ጎፍ ላላ አለባበስ መሰረት ጥላለች። ዘላለማቸውን ከኛ እንደሰረቁና እንደኮረጁም ይኖራሉ። ነጽሩ ወዘ ሰናየ አጽንኦ